የምስራቅ እዝ 47ኛ የምስረታ በዓል ከነሐሴ 21 ጀምሮ በተለያዩ ዝግጅቶች ሲከበር የቆየ ሲሆን የበዓሉ ማጠቃለያም የጦር ኃይሎች ኢታማዦር ሹም ብርሃኑ ጁላን ጨምሮ ከፍተኛ የሰራዊት አዛዦችና የመንግስት አመራሮች በተገኙበት በሐረር ከተማ ተከብሮ ውሏል። በማጠቃለያ መድረኩ ላይ የተገኙት የሐረሪ ክልል ርዕሰ መስተዳድር ኦርዲን በሪ የምስራቅ እዝ ላለፉት 47 ዓመታት የተሰጠውን ግዳጅ በታላቅ ጀግንነት ሲወጣ መቆየቱን ተናግሯል። በተለይም ከለውጥ ወዲህ በክልሉ ሰላም እንዲጎለብትና የህግ የበላይነት እንዲሰፍን ከማድረግ አንጻርም እዙ ከፍተኛ አስተዋጽኦ ማድረጉን ገልጿል። በክልላችን በተለይም ከለውጡ ማግስት ጀምሮ ዘላቂ ሰላምና መረጋጋት እንዲፈጠር ህገ መንግስታዊ መብቶችና የህገ በላይነት እንዲከበር ምስራቅ እዝ መተኪያና አቻ የሌለው ሚና ተጫውቷል። ከዚህም በተጨማሪ ከቅርብ ጊዜ ወዲህ እዙ በክልላችን ፈጣንና ስር ነቀል ብልጽግናን ለማረጋገጥ የምናከናውናቸውን ዘርፈ ብዙ የልማት ስራዎች የሚያጠናክሩና የሚያፋጥኑ ልዩ ልዩ የልማት ስራዎችን በማቀድ በመተግበርና አፈጻጸሙን በቅርበት በመከታተል ምንጊዜም የማይደበዝዝ ደማቅ አሻራ በማሳረፍ ላይ ይገኛል። ሰራዊቱ ከየትኛውም ወገን የሚቃጣን ጥቃት በአስተማማኝ መልኩ እንደሚመከት ያላቸውን እምነት ገልጸው የክልሉ ህዝብና መንግስትም ሰራዊቱ በሚያከናውናቸው ስራዎች ድጋፉን እንደሚያጠናክር አረጋግጧል። ምስራቅ እዝ በአጠቃላይም መከላከያ ሰራዊታችን የተሰጠውን ታላቅ አገራዊ ተልእኮና የተጣለበትን ከባድ ህዝባዊ ኃላፊነት በመወጣት ሂደት የሐረሪ ክልል ህዝብና መንግስት እንደ ከዚህ ቀደሙ ከጎኑ በመሰለፍ አስፈላጊውን ድጋፍ ሁሉ እንደሚያደርግ ለማረጋገጥ እወዳለሁ። የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ እዙ ህዝቡን ከጎኑ በማሰለፍ የተሰጡትን ተልእኮዎች በብቃት ሲፈጽም መቆየቱን ገልጸው በዓሉም ያስመዘገባቸውን አኩሪ ገድሎች በሚመጥን መርሃ ግብሮች ማክበሩን ተናግሯል። ምስራቅ እዝ በ47 ዓመት ተጋድሎ ያስመዘገባቸውን ድሎች ለፈለፈው ችግር የማይሰጥ በጥናትና በጥበብ ማለት በህዝባችን ጭካኔ አጋርነትና የማይነት ጀግንነት የተመዘገቡ ድሎች ስለሆኑ በዓሉ የሰራዊታችን ብቻ ሳይሆን የምስራቅ ኢትዮጵያ ብሎም የመላው ሀገራችን በዓል አድርገን በማክበራችን እና በህዝባችን በማንኛውም ሁኔታ ከጎናችን በመሆን ታላቅ ኩራት ተሰምቶናል። በዚህ ታሪካዊ በዓል የእዙ የድል አድራጊነት ስነ ልቦና የሚመጡ የተለያዩ ዝግጅቶች ከነሐሴ ጀምሮ የምስራቅ እዝ የሰራዊት አባላትም በሀገሪቱ በተለያዩ አካባቢዎች በመሬት መንሸራተት ምክንያት ጉዳት ለደረሰባቸው ወገኖች የ5 ሚሊዮን ብር ድጋፍ አድርጓል። በሰው ሰራሽና በተፈጥሮ በሚደርሱ አደጋዎች ሰራዊቱ እንደ ተልእኮ ወስዶ እንደ ግዳጅ ወስዶ በጉልበቱም በገንዘቡም በእውቀቱም ድጋፍ የሚያደርግ ነው። የተፈጥሮ አደጋ ደረሰው በህዝባችን ላይ በቻልነው አቅም ደግሞ የእዙ አባላት በመመካከርና በመግባባት ይህን ድጋፍ 5 ሚሊዮን ድጋፍ አድርጓል። አጋርነቱን አሁንም ከህዝባችን ጋር ይቀጥላል። እኛ የምስራቅ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል በተከበረው የማጠቃለያ መርሃ ግብርም የሐረሪ ክልል የድሬዳዋ አስተዳደርና የምስራቅና ምዕራብ ሐረርጌ ነዋሪዎችና አመራሮች ተሳታፊ ሆነዋል።